ሰላም ጤና ይስጥልኝ ውድ አኩኩሉ ቻናል ቤተሰቦቼ እንደምን አላችሁልኝ? ሁሉ ሰላም ሁሉ መልካም ሁሉ ፒስ። እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬም እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ። በዛሬውም ቪዲዮዬ የብዙዎቻችሁ ፍላጎትና ጥያቄ ሆነው ተምብኔል እንዴት ነው የምትሰራው የሚል ጥያቄ በጣም ብዙ አለ። ከዚህ በፊት ቪዲዮ ሰርተናል። በፒሲም ወይም ደግሞ በስልካችሁ የምትሰሩት ቪዲዮ ተሰርቷል። ቼክ ያላረጋችሁት ካላችሁ እዚህ ጋር ያለችው አነክታችሁ ማየት ትችላላችሁ። እዛ ላይም በፎቶሾፕ ምናምን ነበር ያሳየነው። እዛ ላይም የነበረው ጥያቄ አንደኛ የነበረው ነገር ፎቶሾፕ ሶፍትዌሩን ከየት ነው የምናገኘው ሚል ጥያቄ ነው። እንዴት ነው ዳውንሎድ የምናደርገው? ሁለተኛው ጥያቄ ደግሞ ምንድነው የነበረው የፒሲያችን ስፔክ ፎቶሾፕን ራን አላረጋለ በጣም ስሎ ይሆንብኛል እና ፎቶሾፕ ስጭን በትክክል አይሰራልኝም። ሶስተኛው ጥያቄ ደግሞ 32 ቢት ፎቶሾፕ ሶፍትዌሩ ካለ ምናምን የሚል ነው እና ይሄን ያለ ፎቶሾፕ መጨነቅ የለባችሁም ብዬ አሰብኩኝ። አሁን ፒሲያችሁ ጥሩ ካልሆነ ምናምን ባላችሁ ነገር መስራት የምትችሉበትን 3 ፎቶሾፕን ሊተኩልን የሚችሉ ኦንላይን የምንሰራቸው የተምብኔል መስሪያ ወይም የፈለጋችሁት ባነርም ሆነ ተምብኔል የፈለጋችሁትን የምትሰሩበት 3 ኦልተርኔቲቭ የሆኑ የፎቶሾፕ ዌብሳይቶችን አስተዋውቃችኋለሁ። በጣም ፍሪ ናቸው። ምንም ነገር ኮስት አይጠበቅባችሁም ከናንተ። በጣም ምርጥ የሆኑ ናቸው። ተወዷቸዋላችሁ ብዬ ተስፋ አረጋለሁ። ይሄን ቪዲዮ እንደተለመደው ላይክ ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ ሰብስክራይብ ማድረጋችሁ እንዳትረሱ። ያው ላይክ አድርጉት። ጀምረናል። የመጀመሪያውና እኔ ገና ዩቲዩብ ስጀምር እጠቀምበት የነበረው ካንቫ የተሰኘው ዌብሳይት ነው። ይሄም ዌብሳይት በስልካችሁ ላይም መጠቀም ትችላላችሁ፣ ግን በፒሲ ሲሆን በደንብ ትልቅ ስክሪን ነው። እንደፈለጋችሁ ቲክ ማድረግ ትችላላችሁ። ካንቫ ይባላል። የሚጠበቅባችሁ ከናንተ ጉግል አካውንታችሁን ብቻ መክተት ነው። ይሄ ለምሳሌ እዚህ ጋር እንደምታዩት የድሮ ተምብኔሎቼ ናቸው። እነዚህ ጋር ሴቭ አድርጎም ያስቀምጥላችኋል በዛው እና በጣም የሚገርም ዌብሳይት ነው። እንደፈለጋችሁ መስራት ትችላላችሁ። ለምሳሌ የኢንስታግራም ፖስት ማድረግ ትችላላችሁ። ለፌስቡክ የሚሆን ራሱ ሳይዛቸው እንድትጨነቁላ ያደርጋችሁም ራሱ ይሰራላችኋል። ለምሳሌ እዚህ ጋር ዩቲዩብ ተምብኔል ይላል። ቴምፕሌቶች አሉላችሁ። እዚሁ ላይ ፎቶዎቹን ብቻ ቀያየር አድርጋችሁ የራሳችሁ የምትፈልጉትን ነገር ማድረግ ትችላላችሁ። ለምሳሌ እኔ የተለያዩ አሉ። 2 ፎቶ የሚገባበት ካላችሁ ወይ ደግሞ አንድ ፎቶ ይሆንና እዚህ ጋር ታይትላችሁ የምታስገቡበት አይነት ምንም ከናንተ የሚጠበቅ ስራ የለም። እንዳለ ቴምፕሌቶቹን ከፈተልኝ። ለምሳሌ ጌሚንግ ምናምን የምትሰሩ ከሆነ ጌም ከሆነ ስለ ጌም ከሆነ ለምሳሌ መረጥኩኝ። ወደ እዚህኛው ፓርቲ ዞን ሄዳል። እዚህ ጋር የሚጠበቅባችሁ ነገሮች በቃ እዚህ ጋር ቴምፕሌቱ ይሆንና ከናንተ የሚጠበቀውን አፕሎድ ከሆነ ፎቶ ልትሰጡት እዚህ ጋር እንዲገባ የምትፈልጉትን ፎቶ ከፈለጋችሁ ይዛችሁ መታችሁ እዚህ ጋር ድሮፕ ማድረግ ነው። ከፋይላችሁ ላይ ይዛችሁ መታችሁ ድሮፕ ማድረግ ነው። ለምሳሌ ይሄን ድሮፕ ላድርገው። እንደምታዩት ድሮፕ ፎር አፕሎድ ይላችኋል። ያው እዚች ጋር አስገባችሁት ማለት ነው። ሌላ ነገር ፎቶ ይላል። ፎቶ ፍሪ ሆኑ ፎቶዎች አሉላችሁ መጠቀም የምትችሏቸው ከፈለጋችሁ፣ የራሳችሁ ፎቶ ከሌላችሁ። ሌላኛው ኤሌመንቶች የተለያዩ በጣም ብዙ ነገሮች አሉት። ጉርጉር አድርጉት። በጣም በቃ የሚገርም ነገር ነው። ታይትል ይላል። ታይትል አሁን እዚህ ጋር የራሱ ፎንት ሳይዝ ምናምን አለው። እናንተ በፈለጋችሁት መቀየር ትችላላችሁ። ቪዲዮን ተውት፣ ምንም አይጠቅመንም። እዚህ ጋር ባክግራውንድ ከፈለጋችሁ መቀየር ትችላላችሁ። ባክግራውንዶችም አሉ፣ ፍሪ ሆኑ ባክግራውንዶች ማለት ነው። እነሱ መጠቀም ትችላላችሁ። ሌላኛው ከናንተ አሁን እዚህ ጋር ማስተካከል የፈለጋችሁት ነገር ቦታ ካለ አሁን ይሄኛው ስትነኩት ሴሌክት ያደርገዋል ራሱ። ከፈለጋችሁ ሪሳይዝ ማድረግ ትችላላችሁ። ኤቭሪ ዲቴል ለማየት ከፈለጋችሁ የዩቲዩብ ቪዲዮዎች አሉ። በካንቫ እንዴት ነው የሚሰራው ተምብኔል ምናምን ብላችሁ ማየት ትችላላችሁ። ብቻ እኔ ሂንቱን ሰጣችሁ። እዚህ ጋር ማስተካከል የምትፈልጉት ታይትል መጻፍ ትችላላችሁ ምናምን። ይሄ የመጀመሪያው ቤስት ሁላችሁም ልትጠቀሙበት ይገባል ብዬ ማስበው አብሶ ፎቶሾፕ የሌላችሁ ማለት ነው። እኛ
ፎቶሾፕን የሚመስል ነገር ነው የምንፈልገው እንጂ እንደዚህ ቴምፕሌት የሚሰጠን ሳይሆን ራሳችን መስራት ነው የምንፈልገው ካላችሁ ደግሞ ለሱም አለ። በሁለተኛ ደረጃ ማሳያችሁ ፒክሰላር የሚባል ዌብሳይት አለ። ኦንላይን የምትሰሩበት ራሱ ፎቶሾፕ ማለት ነው። እዚህ ጋር ሁለት አይነት ፓኬጅ አይነት ነገር ነው ያለው። እኛ ፕሮ የሆነውን ፓወርፉል የሆነውን ነው የምንፈልገው። ላውንች እናደርገዋለን። ኤክስፖርት አይነት ነገር ይላል። እዚህ ጋር ምንድነው ከፈለጋችሁ ኦፕን ኢሜጅ ብላችሁ ማምጣት ትችላላችሁ። ወይም ደግሞ ዌብሳይት ላይ የሚገኝ ፎቶን ከሆነ መክተት የምትፈልጉት እቺ ሎድ ዩአርኤል የምትላለች። ግን እኛ ድራግ ኤንድ ድሮፕ ነው የሚመቸን። ድራግ አድርጌ ልክተተው እስከቱት ያው በቃ ራሱ ፎቶሾፕ ማለት ነው። በቃ ብዙ ነገሩ ራሱ ፎቶሾፕ ነው። ፎቶሾፕ ላሳያችሁ። ለምሳሌ ይሄ ነው ፎቶሾፕ አይደል? እዚህ ጋር የምታያቸው በተኖች እዚህ ጋር ያሉት ነገሮች ኦልሞስት ብዙዎቹ አሉ እዚህ ጋር የሚጠቅሙን ነገሮች ማለት ነው። ስንሰራ በጣም የምንጠቀምባቸው ነገሮች እዚህ ጋር አሉ። ከፈለግን ያው እዚህ ጋር የመረጥነው እንትን ላይ ቴክስት ማስገባት ትችላላችሁ። ለምሳሌ ቤስት እንደዚህ ብዬ ከፈለኩ ፎንት ማስተካከል እንችላለን። እንደምታዩት ነው። ከለር እዚህ ጋር ማስተካከል እንችላለን። ነጭ እንዲሆን ከፈለግን ሳይዙንም እዚህ ጋር ማስተካከል ትችላላችሁ። ሙቭ ማድረግ ትችላላችሁ። ያው ቀለል ያለ ነገር ዝም ብሎ ለማሳየት ያክል ነው። እንዲህ መስራት ትችላላችሁ። ቱሎቹን ያው ፎቶሾፕ የምታውቁ ሰዎች ቱሎቹ ለምን እንደሚጠቅሙ እዚህ ላይ ማየት ትችላላችሁ። በጣም ቀላል ነው። ከፈለጋችሁም ብለር ማድረግ ከፈለጋችሁ ምናምን ሁሉ ነገር አለ። ብለር ጋዣን ብለር ምናምን አለላችሁ። ባክግራውንዱ ብለር እንዲሆን ከፈለጋችሁ በዚህ መጠቀም ትችላላችሁ። ደስተኛ ከሆናችሁ አፕላይ ምናምን ትሉታላችሁ። ሁለተኛው ዌብሳይት ይሄ ነው። ሶስተኛውና የመጨረሻው በጣም አሪፍ መላችሁ ሁለቱ የነገርኳችሁ በጣም አሪፎች ናቸው። ይሄ ደግሞ ተጨማሪ ነው። ሱሞ አፕ ይባላል። ይሄም ዌብሳይቱን የሶስቱንም ዌብሳይቶች ሊንክ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። አያሳስባችሁ። እዚህ ላይም እንደፈለጋችሁ ነው። እዚህ ላይ ድራግ ኤንድ ድሮፕ አይሰራም። ለማንኛውም ፋይል ብላችሁ ኦፕን ነው የምታደርጉት። ከኮምፒውተራችን ኦፕን እናድርግ። ለምሳሌ እኔ ብዙ ተምብኔሎችን ያው አላጠፋቸውም። ላስት ቪዲዮ የሰራሁት አለ። እኔ ለምሳሌ መጨረሻ የሰራሁት ነው። አብሬል ኤችዲ ላይ የተሰራ ቪዲዮ ነው። እኔኛውን ለማሰማመር ምናምን ከፈለጋችሁ ራሱ እዚህ ጋር ፈታ ብላችሁ ማሰማመር ትችላላችሁ። የቀድሙ ላይ ለምሳሌ ያው እኔ ቪዲዮ ይሄ ፎቶ ጠቆር ነገር ያለ ስሜት ከተሰማኝ ፋይል ምናምን የሚላለ ከላይ ፋይል ኤዲት ኢሜጅ ሴሌክት ሌየር ምናምን የሚለው ላይ ብራይትነስ ከፈለኩ አጀስትመንት ላይ ብራይትነስ ብዬ ትንሽ ሰጠት እንዳይነጣብኝ ኮንትራስቴን ሰጠት አድርጌ ፓፕ አድርጎ እንዲወጣ ማድረግ እንችላለን። ገባችኋ? ቅድሙ ፓፕ እንዲሆን እናደርጋለን። ኦኬ ማለት እንችላለን። ካልተመቻችሁ ኮንትሮል ፕላስ ዚ ከነካችሁ ወደ ነበረበት ይመለሳል። ብቻ ሁሉ ነገር አለላችሁ። ለነዚህ የሚጠቅሙ ቲቶሮችን ማየት ነው። ስማቸውን የጻፋችሁ ለምሳሌ ሱሞ አፕ ብላችሁ ቲቶር how to make thumbnail በእንግሊዘኛ ብትጽፉ እንዴት እንደሚሰራው ካሳያችሁ ይገባል። እንግሊዘኛ ቋንቋውን በደንብ ባይገባችሁ ህንደኛም ሊሆን ይችላል። አሪፍ ቲቶሪውን እንጂ ቋንቋ ምናምን መምረጥ አይጠበቅባችሁም። መብራት ሄደ፣ ደስ ይላል። ውድ ያኩኩሉ ቻናል ቤተሰቦች ይኸው መብራት ሄደ። ለማንኛውም የሁሉንም ሊንክ ዲስክሪፕሽን ቦክስ ላይ አስቀምጣላችኋለሁ። ዳውንሎድ ማድረግ ትችላላችሁ። ከነዚህ የተሻለ ዌብሳይቶች እናውቃለን የምትሉ ካላችሁ ደግሞ ኮሜንት ላይ አስቀምጡልን፣ እንጠቀምበት። ፎቶሾፕ ምናምን የሌላቸው ሰዎች ይፈልጉታልና ኮሜንት ላይ ማስቀመጣችሁ እንዳትረሱ። በተረፈ ይመቻችሁ። ስለ ቪዲዮ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በድጋሚ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። ላይክ ያላረጋችሁ ላይክ ማረጋችሁ እንዳትረሱ። ያው ይሄ ቪዲዮ ሁለት ፓርት ነው ያለው፣ ኢንዶር እና አውትዶር። ያው መብራት እልም ብሏል፣ ዝናብም ሊዘንብ ነገር ነው። ብቻ ይመቻችሁ። በሌላ ቪዲዮ እንገናኛለን። ቻው።